ሰላም ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንደምታዩት ቆንጆ የሆነ ብስኩት ያለ እርሾ እስኪቦካ ሳንጠብቅ በትንሽ ደቂቃ ወዲያው አብኩተን ወዲያው የሚጠበስ ቆንጆ የሚጣፍጥ ለልጅ ለአዋቂ የሚሆን ብስኩት አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የተጠቀምኳቸው 3 ኩባያ የፍርኖ ዱቄት፣ 1 ኩባያ ሞቅ ያለ ወተት፣ ሩብ ኩባያ የቀለጠ የገበታ ቅቤ፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ 1 የሻይ ማንኪያ ቫኒላ፣ ሩብ የሻይ ማንኪያ ጨውና 4 የሾርባ ማንኪያ ስኳር ናቸው። የፍርኖ ዱቄቱ ላይ ጨውን፣ ቤኪንግ ፓውደሩና ስኳሩን በደንብ አድርገን እናዋህደዋለን። በደንብ ከዱቄቱ ጋር ከደባለቅነው በኋላ አሁን ወተቱን ቫኒላውንና ቅቤውን ጨምረን በደንብ አድርገን እናሸዋለን። እንዲህ በደንብ አድርገን ስልስ ያለ እስኪሆን ድረስ በእጃችን ካሸነው በኋላ ዱቄት እንደዚህ ነስነስ አድርገን ሊጡን እንዳምጠዋለን። እንዲህ ሊጡን ከዳመጥነው በኋላ በፈለግነው አይነት ቅርጽ አድርገን እንቆራርጠዋለን ማለት ነው። እኔ በፒዛ መቁረጫ እንደዚህ አድርጌ ነው የቆራረጥኩት። ከፈለጋችሁ በቅርጽ ማውጫ የፈለጋችሁትን አይነት ቅርጽ አስይዛችሁ ማዘጋጀት ትችላላችሁ ማለት ነው። እና ውፍረቱ ይሄው እንዲህ እንደምታዩት የዚህን ያህል ውፍረት አድርጌ ነው ያዘጋጀሁት። ከዛም ዘይት አሙቅ ያለው የምጠብስበት ውስጥ ከተውና እያገላበጥኩኝ እጠብሰዋለሁ ማለት ነው። ወርቃማ የሆነ የሚያምር ቆንጆ ከለር እስኪይዝ ድረስ እንጠብሰዋለን። ዘይቱን ሃይ ላይ አድርገን አይደለም የምንጠብሰው፣ ሚዲየም ላይ ወይም ደግሞ ሚዲየም ሎ ላይ አድርገን እንዳይቃጠልብንም ውስጡም ደግሞ ሊጥ እንዳይሆን ቀነስ አድርገን ነው የምንጠብሰው። እሺ ተመልካቾቼ ይሄው እንዲህ እንደምታዩት ቆንጆ ሆኖ በስሏል። አሁን አወጣዋለሁ እና አብሮት የሚወጣውን ዘይት እንዲመጥልኝ ፔፐር ታወል ከሰሃኑ ስር አድርጌ እዛ ላይ ነው የማደርገው እና ሁሉንም እንዲሁ አድርጌ ጠብሼ ጨርሳለሁ። እና ተመልካቾቼ ይሄው ይሄንን ይመስላል። ውስጡም ደግሞ እንዲህ እንደምታዩት በጣም ቆንጆ ነው። ቆንጆ ሆኖ ነው የበሰለው። በጣም ነው የሚጣፍጠው። ከሻይ ጋር ከወተት ጋር ለመክሰስ በጣም ቆንጆ ነው። ልጆችም ይወዱታል፣ ለአዋቂዎችም ለሻይ ሰዓት በጣም ነው የሚጣፍጠው። እናንተ ሞክሩት፣ ትወዱታላችሁ። በፍጥነትም በደቂቃዎች የሚደርስ ነው። እስኪቦካ አንጠብቅም። ወዲያው አብኩተን ወዲያው የምንጠብሰው ነው ማለት ነው። እና እናንተም ሞክራችሁት አስተያየት ካላችሁ ጻፉልኝ። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው።
በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።